ሽር ፒያሳ ወጣውና ማላውቀው ፍቅር ያዘይ ከጎዳና አካል እንዲዳብር እንዲፋፋ ፍትየ ግንፍልፍል ለምሳለ ጋጥብ ስለራቴ የጦበስ ስጋ ነው ሐኪም ያዘዘልኝ እባክ ባለ መግያችን ከማንታልኝ ሄሎ አሬ ታናችሁ ላይ ደህና ነው ማስከ ደህና ነው ቁጭ በይ ሚከራይ ሩሜት ፈልጋችሁ ሩም ነው ሩም ሚከራይ ያላችሁ እ ሩም ፈልጋለሁ ነው የምትለው አዎ በጣም አይ የለኝም እኔ ተከራይቷል እንዴት ተከራይቷል ማስወጣት አይቻልም እኔ ተፈረገከ ፍላለሁ ማን ልበል ወንድሜ የአላሙዲን ታናሽ ወንድም ነኝ። ነው? ያ ባሉ የሚያፈጣሉ ትፈልጉና ይዘው ዘር በስነ ስርዓት እነቴን እኮ ነው። ቀልድ እንደ ሆልድ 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 ኦን በመጀመሪያ ሃፒ ኒው ኢየር ሜሪ ኤክስሚስ ኤንድ ዌሬቨር ለምንድን ነው ግን ከወጣ ጋዜጣው ላይ የሚጻፈው ታዲያ? Okay, let me introduce you myself. This is Abdu. ባጋራችን ቋንቋ እንነጋገር ዶንት ራስሽ ነሽ who are you ስትይኝ በጣም ግራ አጋባሽኝ እኔም በማላውቀው ቋንቋ ታስለፈልፍኛለሽ እሺ እኔ መሐመድ አህመድ እባላለሁ ያ እሺ ወንድሜ ኦኬ እና ከ ሸራተን መኖር ደብሮኝ ከዛ ከአዲስ አበባ መጥቼ እዚህ ውጭ ሀገር ለመኖር ነው መፈልገው እሺ ያ እና ዲና መፈልግ ነው አይኔ ክፍል ተከራይቷል እባኩ እባኩ ወይ ምርሶም ቢሆን ውጡና እኔ ልከራይ እንዴ ኦኬ ታንክ ዩ ዳና ዳኒዮ ቆይ ቆይ እሺ ኮምብ ኦዶር ቆይ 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 ዘጋጅ